ሰላም ውድ ተማሪዎችና የቻናሌ ቤተሰቦች ሰላማችሁ ይብዛ እያልኩኝ ወደ ዛሬው ትምህርት እገባለሁ። በዛሬው ትምህርት ይዤላችሁ የቀረብኩት ክፍል 3 ይሆናል። የዛሬው ትምህርታችን የኢትዮጵያ ሀገር አቀፍ ፈተናዎች ኤጀንሲ ሐምሌ 2015 ዓ.ም ለዩኒቨርሲቲ መግቢያ ብሎ ያዘጋጀውን ጥያቄ እንሰራለን ማለት ነው። እስከ መጨረሻው ከኔ ጋር ቆዩ። በዛሬው ትምህርታችን ክፍል 3 እናያለን። ከ41ኛው ጥያቄ እስከ 60ኛው ጥያቄ ይሆናል። እስከ መጨረሻው ከኔ ጋር ቆዩ። ብሪጅ ኤጁኬሽናል ቲዩብ 41ኛው ጥያቄ which of the following country is the leading in fish processing industry in Africa? A. Morocco, B. Nigeria, C. South Africa, D. Egypt። መልሶቻችሁ እየሰራችሁ ወደ መልስ ስንገባ እንግዲህ መልሳችን ጋር ከመሄዳችን በፊት ዋተር ኤንድ አሶሲኤትድ ሪሶርስ ኦፍ አፍሪካ የሚል የ11ኛ ክፍል መጽሐፋችሁ ላይ መጨረሻ አካባቢ አንድ ርዕስ አለ። እዛ ርዕስ ላይ የሚለው the continent is rich in terms of water and resource። እንግዲህ አፍሪካ ከዓለም ላይ ካሉ አህጉሮች በውሃ ሀብት ሪች ወይም በጣም ከፍተኛ የሆነ ብዙ ወንዞች የሚገኙባት አህጉር ነች። The four major drainage system flows over the vast land mass of the continent። እነዚህም አራት ድሬኔጅ ሲስተሞች አሉ በአፍሪካ ውስጥ። እነዚህም አትላንቲክ ኦሽን ድሬኔጅ ሲስተም፣ ሜዲትራኒያን ድሬኔጅ ሲስተም፣ ኢንላንድ ድሬኔጅ ሲስተም ኤንድ ኢንዲያን ኦሽን ድሬኔጅ ሲስተም ማለት ነው። The river and lakes have tremendous potential in terms of hydroelectric power production, irrigation and mineral extraction። በዋናነት ለሶስት ጥቅሞች ይውላሉ ማለት ነው እነዚህ ወንዞች። አንደኛ ለኃይል ማመንጫነት፣ ሁለተኛ ለመስኖ፣ ሶስተኛ የተለያዩ ማዕድናት ለማውጣት ማለት ነው። West Africa coastal areas are rich in marine fish. Morocco to Senegal and Angola to Namibia። ከሞሮኮ እስከ ሴኔጋል፣ ከአንጎላ እስከ ናሚቢያ በአሳ ሀብታቸው የሚታወቁ የምዕራብ አፍሪካ ሀገራቶች ናቸው ማለት ነው። The following countries are top fish producer and exporters in the world market። እንግዲህ ለዓለም ገበያ በከፍተኛ ሁኔታ አሳ የሚያቀርቡ ሀገሮች ሞሮኮ፣ ናሚቢያ፣ ሳውዝ አፍሪካ፣ ሴኔጋል እና ሊቢያ ይሆናሉ ማለት ነው። ስለዚህ ሞሮኮ is the leading producer የሚለው መልስ ኤ ይሆናል ማለት ነው። 42ኛው ጥያቄ which statement best explains the practice of placer mining in Africa? A. It is one of the modern and highly productive way of mining. B. It is a process of quarry useful stone for construction purpose. C. It is commonly practiced in areas situated far from river valley. D. It is a process of extracting mineral deposit from excavated soils። መልሶቻችሁ የሰራችሁ which statement best explains the practice of placer mining in Africa? መልሶቻችሁ እየሰራችሁ ቻናሉን ላይክ፣ ሰብስክራይብ እንዲሁም ሼር ማድረጋችሁን አትዘንጉ። ብሪጅ ኤጁኬሽናል ቲዩብ ወደ መልስ ስንገባ እንግዲህ በአፍሪካ ውስጥ 3 አይነት ማይኒንግ ታይፖች አሉ። የመጀመሪያው ፕሌሰር ማይኒንግ ተብሎ የሚጠራው ነው። ፕሌሰር ማይኒንግ is the extraction of mineral deposits from extraction of sand, gravel and clay። ከነዚህ ላይ የተለያዩ ማዕድናቶችን ለይተን ስናወጣ ፕሌሰር ማይኒንግ ይባላል። እነዚህም ጎልድ፣ ዳይመንድ፣ ቲን እና ፕሌቲኒየም is an example። Second one is strip mining is a process of extracting minerals that is near the surface of the ground። ለግራውንድ ሰርፌስ በጣም ቅርብ ከሆነ ቁፋሮ ውስጥ የምናወጣው ስትሪፕ ማይኒንግ ይባላል። ሶስተኛው ኳሪንግ is extraction of building materials። ለቢልዲንግ ግብአት የሚውሉ ማቴሪያሎች ደግሞ ኤክስትራክት የምናደርግበት ሂደት ኳሪንግ ተብሎ ይጠራል። ስለዚህ በአፍሪካው 3 አይነት ማይኒንግ ታይፖች አሉ። ፕሌሰር ማይኒንግ፣ ስትሪፕ ማይኒንግ፣ ኳሪ ማይኒንግ ወይም ኳሪ ኤክስትራክሽን ይሆናል ማለት ነው። 25% of some African country revenue is dependent on natural resource extraction ነው ማለት ነው። 25% የሚሆነው የአፍሪካ ጂዲፒ ይይዛል ማለት ነው ማይኒንግ። ስለዚህ ወደ መልስ እንሄድ።
ዲ ነው። ኢት ኢዝ ፕሮሰስ ኦፍ ኤክስትራክቲንግ ሚነራል ዲፖዚት ፍሮም ኤክስካቬትድ ሶይል የሚለው ይሆናል ማለት ነው። ፕሌሰር ማይኒንግን የሚገልጽልን 43 in which of the following context can the qualitative research be the preferred approach? A, if the association among variables is to be qualified. B, if continuous variables are to be analyzed. C, if there is no need of hypothesis tested. D, if a given theory is to be verified. In which of the following contexts can the qualitative research be the preferred approach? እንግዲህ ኳሊቴቲቭ አፕሮች ብለን የምንጠራው ቁጥራዊ ያልሆኑ ሪሰርቾችን የምንሰራበት ማለት ነው። ቨርባል የሆኑ ዳታዎች በቨርባል ዳታ የምንገልጽበት ሂደት ማለት ነው። ስለዚህ ይህን ኮንቴክስቱ ሞር በደንብ ኤክስፕሌን የሚያደርገው የትኛው አማራጭ ነው? A, if the association among variable is to be quantified, ይህ ኳንቲቴቲቭ አፕሮች ነው። ቢ, if continuous variable are to be analyzed፣ ይህም ኳንቲቴቲቭ ነው። ሲ, if there is no need of hypothesis tested። D, if a given theory is to be verified። ወደ መልስ ስንገባ እንግዲህ መልሳችን ጋር ከመሄዳችን በፊት ኳሊቴቲቭ አፕሮች ብለን የምንጠራው it is used to explain new theories፣ አዳዲስ የሆኑ አስተሳሰቦች፣ አመለካከቶችን ኤክስፕሌን የምናደርግበት ነው። it is not used by another researcher። እንግዲህ በኳሊቴቲቭ ሪሰርች ያገኘነው አውትፑት ወይንም ውጤት ሌላ ሪሰርቸር አይጠቀመው ማለት ነው። ምክንያቱም እነዚህ ኮመን ስላልሆኑ ማለት ነው። ወይም የሪሰርቸሩ ያገኘው ፋይንዲንግ ወይም ሀሳብ ስለሆነ ቁጥራዊ ስላልሆነ ማለት ነው። ኮመን ሜተድስ ቱ ጋዘር ዘ ዳታ ኢንክሉድ ግሩፕ ኢንተርቪው፣ ፌስ ቱ ፌስ ኦር ቴሌፎን፣ ኩዌሽነሪ፣ ፐርሰናል ኦብዘርቬሽን። እንግዲህ በኳሊቴቲቭ አፕሮች መረጃ የሚሰበሰበው በሶስት መንገድ ነው። ኢንተርቪው በማድረግ ፌስ ቱ ፌስ ወይም ፊት ለፊት ወይም በስልክ፣ ኩዌሽነሪ ጥያቄዎች በማዘጋጀት ወይንም በግለሰቦች ግንዛቤ እይታ ማለት ነው። ኤግዛምፕል ዘ ኤፌክት ኦፍ ሃርሽ ክላይሜት ኦን ሂውማን አክቲቪቲስ አን ኤግዛምፕል ኦፍ ኳሊቴቲቭ አፕሮች። ሶ ወደ መልስ ስንሄድ መልሳችን ሲ ነው። ኢፍ ዜር ኢዝ ኖ ኒድ ኦፍ ሃይፖቴሲስ ቴስትድ የሚል ነው ማለት ነው። ሶ ዘ አንሰር ኢዝ ሲ። 44 which of the following is correct about the research method and methodology? A, research method justifies the philosophical foundation of the research. B, research method is limited to collect and organize data to solve problems. C, research methodology method has a wider scope than research method. D, research method guides to conduct scientific research። መልሶቻችሁ እየሰራችሁ ወደ መልስ ስንገባ እንግዲህ በሪሰርች ሜተድ እና በሪሰርች ሜቶዶሎጂ ያለው ልዩነት እኔ ሪሰርች ሜተድ ኢዝ ዘ ዩዝ ኦፍ ዲፈረንት ስቴፕስ ኦር ኤለመንትስ ቱ ሶልቭ ዘ አይደንቲፋይድ ፕሮብለም ኤንድ አራይቭ አት ፖሲብል ሶሉሽን። እንግዲህ ወደ ማጠቃለያ ነጥብ ስንሄድ ወይም ይሄ ሪሰርች ስንሰራ የምንከተላቸው ስቴፖችን የያዘ ነው ማለት ነው። ኮሌክሽን ኤንድ ኦርጋናይዜሽን ኦፍ ዳታ፣ መረጃውን መሰብሰብና ማጠናቀር፣ ዩዝ ስታቲስቲካል ፓራሜትር፣ የተለያዩ ቁጥራዊ የሆኑ መረጃዎችን መጠቀም፣ ኢቫሉዌት ዘ አኪሬሲ ኦፍ ዘ ሪዘልት፣ ውጤታችንን ኢቫሉዌት ማድረግ ወይም ትክክለኛነት መገምገም የሚይዘው ይይዛል ማለት ነው። ሪሰርች ሜተድ ሪሰርች ሜቶዶሎጂ ኢዝ ኤ ሳይንስ ዛት ሾውስ ሃው ሪሰርች ኢዝ ደን ሳይንቲፊካሊ፣ በሳይንሳዊ መንገድ እንዴት ነው ጥናታዊ ጽሑፍ የምንሰራው። ዘ ሪሰርቸር አስክ ዘ ፎሎዊንግ ኩዌስችን ቢፎር ስታርቲንግ ሪሰርች ወርክ። ዋይ ዘ ስተዲ ኢዝ አንደርቴክን፣ how the research problem are formulated, what assumption or hypothesis formulated, what type of data collected, why a particular technique of analyzing data chosen። ስለዚህ ሪሰርች ሜቶዶሎጂ ከሪሰርች ሜተድ አንጻር በጣም ዲቴል የሆነ ነው ማለት ነው። so which the answer is C, research methodology method has a wider scope than research method ይሆናል ማለት ነው። ምክንያቱም ሪሰርች ሜቶዶሎጂ ሳይንሳዊ የሆነ ሳይንቲፊክ ነው። ዋይ ለምን፣ ሃው እንዴት፣ ዋት ምን፣ ዋት ታይፕ ኦፍ ዳታ ምን አይነት መረጃዎች፣ ምን አይነት የሆኑ አሰምሽኖች፣ እንዲሁም ለምን ፓርቲኩላር የሆነ ቴክኒክን ተከተል ወይም መረጥን የሚለውን ዲቴል የሆኑ ጥያቄዎችን የሚጠይቅ ነው ማለት ነው። ሶ ዘ አንሰር ሲ
45 if you were commissioned to conduct an empirical study which basic element of research might enable you to identify gap to be filled by your study. A. Developing hypothesis. B. Review of literature. C. Delineating the scope of the study. D. Defining a sample design. If you were commissioned to conduct an empirical study, which basic element of research might enable you to identify gap to be filled by your study? መልሶቻችሁ እየሰራችሁ ወደ መልስ ስንገባ the answer for this question ወደ መልስ ስንገባ መልሳችን ቢ ሪቪው ኦፍ ሪሌትድ ሊትሬቸር የሚለው ነው ማለት ነው። ያ ማለት ያለውን ጋፕ ፊል ለማድረግ የምንጠቀማቸው መንገዶች የተለያዩ መጽሐፍቶችን ማንበብ ወይም ሪቫይዝ ማድረግ ነው ማለት ነው። the answer is B. 46 How is the relative location of the Horn of Africa described? A. It is adjusted by the Red Sea in the northeast. B. It is bounded in the northwestern by the Indian Ocean. C. It is suited to the southeastern of Asia. D. It is bordered by the Sudan in the southwest. መልሶቻችሁ የሰራችሁ How is the relative location of the Horn of Africa described? ወደ መልስ ስንገባ እንግዲህ ሪላቲቭ ሎኬሽን ኤክስፕረስ ኢን ተርምስ ኦፍ ላንድ ማስ ኤንድ ወተር ቦዲስ እንግዲህ በአንድ ቦታ ላይ የሚገኘው የመሬት ክፍልና ከውሃው አንጻር ቦታው የሚገኝበት አንጻራዊ መገኛ የምንገልጽበት ሂደት ሪላቲቭ ሎኬሽን ተብሎ ይጠራል። ስለዚህ ሆርን ኦፍ አፍሪካ ሎኬትድ ኢንዲያን ኦሽን ኢን ዘ ሳውዝ ኢስት እንግዲህ ኢንዲያን ኦሽን በሳውዝ ኢስት በኩል ይገኛል። ሬድ ሲ ኤንድ ገልፍ ኦፍ ኤደን ኢን ዘ ኖርዝ ኢስት፣ ኬንያ ኢን ዘ ሳውዝ፣ ሱዳን ኢን ዘ ኖርዝ ኤንድ ዌስት ይሆናል ማለት ነው። ሶ ወደ መልስ እንገባ። መልሳችን ኤ ነው። ኢት ኢዝ አጀስትድ ባይ ዘ ሬድ ሲ ኢን ዘ ኖርዝ ኢስት ይሆናል ማለት ነው። እንግዲህ ኢንዲያን ኦሽን የሚገኘው ከአፍሪካ ከሆርን ኦፍ አፍሪካ በሳውዝ ኢስት በኩል ነው። ከኤዥያ አንጻር ደግሞ ሳውዝ ዌስት በኩል ነው የሚገኘው፣ በሳውዝ ዌስት ነው የሚገኘው። እንዲሁም ከሱዳን አንጻር ደግሞ ኢንደ ኖርዝ ኤንድ ዌስት ላይ ይገኛል ማለት ነው። ስለዚህ መልሳችን ኤ ይሆናል። 47 What would be the challenge of a country with a large areal size? What the challenge means, what is the disadvantage of large sized country? A. Ethnic and language diversity. B. Shortage of arable land. C. Difficulty of border control. D. Varied agroecological zone. What would be the challenge of a country with a large areal size? መልሶቻችሁ እየሰራችሁ ቻናሉ ላይክ፣ ሰብስክራይብ እንዲሁም ሼር ማድረጋችሁን አትዘንጉ። ብሪጅ ኤጁኬሽናል ቲዩብ ወደ መልስ ስንገባ እንግዲህ ላርጅ ሳይዝ የሆኑ ሀገሮች አድቫንቴጅ ያላቸው፣ ዲስአድቫንቴጅ ያላቸው። አድቫንቴጃቸው አንደኛው ዳይቨርስ አግሮ ኢኮሎጂካል ዞን ይኖራቸዋል። ብዙ የሆነ የአየር ንብረት ይኖራቸዋል። አምፕል አረብል ላንድ ብዙ የሚታረስ መሬት ይኖራቸዋል። ቫሪድ ናቹራል ሪሶርስ በጣም ብዙ ተፈጥሯዊ ሀብቶች ይኖራቸዋል። ዲፌንስ ኖት ኢዚ ካፕቸርድ ባይ አን ኤኒሚ እንግዲህ ዲፌንስም አድቫንቴጅ ነው፣ ምክንያቱም በቀላሉ በጠላት ላለመያዝ መንገድ ስለሚይዝ ማለት ነው። ሆም ኦፍ ዳይቨርስ ኤትኒክ ግሩፕ ብዙ ብሔር ብሔረሰቦች የሚኖሩበት ይሆናል ማለት ነው። አንድ ሀገር በጣም ሰፊ ከሆነ እንደዛ ሆኖ ሰፊ ሆኖ አዲስ አድቫንቴጁ ምንድነው? ጉዳቱ አንደኛ ዲፌንስ ኤክስፔንሲቭ ነው፣ በጣም ብዙ ሚሊተሪ ፎርስ ይፈልጋል ማለት ነው። ፑር ኢፌክቲቭ ኤንድ ፖፑላር አድሚኒስትሬሽን ዲፊካልት ቱ ማኔጅ ለማድረግ ወይም ለማስተዳደር በጣም አስቸጋሪ ነው። ለምሳሌ ኢትዮጵያ ብንወስዳት ኢትዮጵያ በጣም ሰፊ የሆነች ሀገር ነች። ስለዚህ ማኔጅ ለማድረግ በጣም አስቸጋሪ ነው። በየቦታው የሚነሱ ረብሻዎች አንደኛው ምክንያት ላርጅ በመሆኗም ጭምር ነው። ፑር ኢንፍራስትራክቸር ዴቨሎፕመንት በጣም ዝቅተኛ የሆነ የመንገድ፣ የመብራት፣ የትምህርት ቤት፣ የሆስፒታል ዝርጋታ ይኖረዋል ማለት ነው። ፑር ናሽናል ዩኒቲ ዝቅተኛ የሆነ ሀገራዊ አንድነት ይኖረዋል ማለት ነው አንድ ሀገር በጣም ሰፊ ከሆነ። ስለዚህ ወደ መልስ እንሄድ። አንሰር ሲ ዲፊካልት ኦፍ ቦርደር ኮንትሮል የሚለው ነው ማለት ነው። ዊች ሚንስ ዲፌንስ የሚለው
ይሆናል ማለት ነው። ሶ ዘ አንሰር ኢዝ ሲ 48 ዋት ሜጀር ኤቨንት ቱክ ፕሌስ ኢን ዘ ሆርን ዲዩሪንግ ዘ ፓላዞይክ ኤራ? በፓላዞይክ ኤራ ጊዜ ሆርን ኦፍ አፍሪካ ላይ የተከሰተው ነገር ምንድን ነው? ኤ ክላይማቲክ ቼንጅ ዊዝ ኤ ማሲቭ ዲፖዚሽን፣ ቢ አፒረንስ ኦፍ ኢንቨርተብሬት ማሪን ክሬቸር፣ ሲ ሲግኒፊካንስ ስትራክቸር ፎርሜሽን ኢን ዘ ሆርን ኦፍ አፍሪካ፣ ዲ ኮንቲኒውድ ኤንድ ማሲቭ ኦሮጄኒክ ሙቭመንት። መልሶቻችሁ እየሰራችሁ ወደ መልስ ስንሄድ እንግዲህ ፓላዞይክ ኤራ ብለን የምንጠራው ጊዜ ከ600 ሚሊዮን እስከ 250 ሚሊዮን ዓመት ያለው ጊዜ ነው። ይህም በዋናነት ስድስት ፔሪዮዶችን የያዘ ነው። ፕሪሚያን፣ ካርቦኒፈረስ፣ ካምብሪያን፣ ዲቮኒያን፣ ሲሉሪያን እና ኦርዶቪሺያን የሚባሉ 6 ፔሪዮዶች የያዘ ነው። ፕሪሚያን ኢዝ የትራንዚሽናል ፔሪድ ቢትዊን ፕሪካምብሪያን ኤንድ ፓላዞይክ። በፕሪካምብሪያን እና በፓላዞይክ መካከል ያለው ፔሪድ ፕሪሚያን ይባላል። ካርቦኒፈረስ ሰከንድ ፔሪድ ዊች ኢዝ ኮል ፎርሜሽን፣ የድንጋይ ከሰል የሚባለው ነገር የተፈጠረበት ጊዜ ካርቦኒፈረስ ፔሪድ ይባላል። የዛሬ 350 ሚሊዮን ዓመታት ማለት ነው። ካምቢሪያን ባውንደሪ ቢትዊን ፓላዞይክ ኤንድ ሜሶዞይክ፣ በሜሶዞይክ እና በፓላዞይክ መካከል ያለው ካምቢሪያን ይባላል። ስለዚህ ፓላዞይክ ኤራ ላይ የተከሰቱ ነገሮች አንደኛው ዴኑዴሽን ኤንድ ፔምፕላሬሽን ኦር ፎርሜሽን ኦፍ ኢንሰብለርግስ፣ በጣም ትናንሽ የሆኑ ኮረብታማ ማውንቴኖች የተከሰቱበት ነው ማለት ነው። ስለዚህ ኢንሰብለርግስ የተፈጠሩበት ጊዜ ፓላዞይክ ነው። ፕሪዶሚናንስ ኦፍ ኢንቨርተብሬት ሎ ፎርም ኦፍ ፕላንትስ የተፈጠሩበት ነው። ኮል የድንጋይ ከሰል የተፈጠረበት ጊዜ ነው ማለት ነው። ስለዚህ በዋናነት 3 ነገሮች ዴኑዴሽን ኤንድ ፔምፕላኔሽን፣ ፕሪዶሚናንስ ኦፍ ኢንቨርተብሬት ሎ ፎርም ኦፍ ፕላንትስ ሰች አስ ፈሬን ኤንድ ሞስስ ኤንድ ዘ ፎርሜሽን ኦፍ ኮል ይሆናል ማለት ነው። የድንጋይ ከሰል የተፈጠረበት ይሄ በደረታቸው የሚሳቡ እንስሳቶች የተፈጠሩበት፣ እንዲሁም ሎ ፎርም ኦፍ ፕላንትስ ፍላወሪንግ ያልሆኑ ማለት ነው ፈረንና ሞስስ የተፈጠሩበት፣ እንዲሁም ትናንሽ ኮረብታማ የሆኑ ተራራዎች በዴኑዴሽን ምክንያት የተከሰቱበት ጊዜ ፓላዞይክ ኤራ ተብሎ ይጠራል። ስለዚህ ወደ መልስ እንገባ። መልሳችን ቢ አፒረንስ ኦፍ ኢንቨርተብሬት ማሪን ክሬቸር የሚለው ነው ማለት ነው። ይህም ዘ ፕሪዶሚናንስ ኦፍ ኢንቨርተብሬትስ ኤንድ ሎ ፎርም ኦፍ ፕላንት የሚለው ማለት ነው። እነዚህም ላይክ ፍሮግ፣ ትሮንድ፣ ክሮኮዳይል፣ ስኔክ እነዚህ የተፈጠሩበት ጊዜ ነው ማለት ነው። ፓላዞይክ ኤራ which of the following igneous rock has clearly observed crystals and coarse grain? which of the following igneous rock has clearly observed crystals and coarse grain? ከሚከተሉት ኢግኒየስ አለቶች መሃል በግልጽ የሚታይ ክሪስታል ጠቃጥቆ የሆነ ወይም ቀዳዳ የሆነ እንዲሁም ኮርስ ግሬን በቀላሉ እነዚህ ቀዳዳዎች ሻካራ የሆኑ በአይናችን ማየት የምንችላቸው የትኛው አለት ላይ ነው? ኤ ባዛልት፣ ቢ ማርብል፣ ሲ ግራናይት፣ ዲ ኦቢዚዲያን። መልሶቻችሁ እየሰራችሁ ብሪጅ ኤጁኬሽናል ቲዩብ ላይክ፣ ሰብስክራይብ ኤንድ ሼር ኢት። ወደ መልስ ስንገባ እንግዲህ ኢግኒየስ ሮኮች በሁለት አበይት ክፍሎች እንከፍላቸዋለን እንዳጠቃላይ ማለት ነው። ኤክስትሩሲቭ ኤንድ ኢንትሩሲቭ ብለን ማለት ነው። ኢግኒየስ ሮክስ አር ዘ ፕሮዳክት ኦፍ ኩሊንግ ኤንድ ሶሊዲፊኬሽን ኦፍ ኢፌክት ኦፍ ማግማ። አንድ የቀለጠ አለት ከፈነዳ በኋላ ከረጋ በኋላ ወይም ከቀዘቀዘ በኋላ የሚፈጠሩ ናቸው ማለት ነው። ኤክስትሩሲቭ ሮኮች ቮልኬኒክ ኢግኒየስ ሮክ ይባላሉ። ማግማ ኩልስ ኤንድ ሶሊዲፋይስ ኪክሊ አውትሳይድ ዘ ክረስት። እንግዲህ የመሬት ውጭኛው ክፍል ላይ በፍጥነት የፈነዳው ማግማ ሲረጋ ኤክስትሩሲቭ ወይም ቮልኬኒክ ኢግኒየስ ሮክ ይሰጠናል። they have fine green texture ስሞል ክሪስታል ያላቸው ናቸው። በአይናችን የማናያቸው ነጠብጣብ ያለባቸው ናቸው ማለት ነው። ምሳሌ ባዛልት ኤንድ ኦቢዚዲያን ይሆናል። ኢንትሩሲቭ or plutonic rock, a magma cools slowly inside the crust. It forms coarse large grain crystals. በአይናችን የምናያቸው ትላልቅ የሆኑ ቀዳዳማ የሆኑ ወይም እንደዚህ አይነት ስትራክቸር ያላቸውን ይፈጥሩልናል ማለት ነው።
ምሳሌ ግራናይት ከወሰድን በጣም ሸካራ የሆነ በአይናችን ቀዳዳዎቹን ማየት የምንችል ነው ማለት ነው። ስለዚህ ኤክስትሩሲቭ ከሆነ ፋይን ግሬን ወይም ስሞል ክሪስታል ያለው ነው። ኢንትሩሲቭ ከሆነ ደግሞ ላርጅ ወይም ኮርስ ግሬን ክሪስታል ያላቸው ናቸው ማለት ነው። ስለዚህ ለምሳሌ እዚህ ጋር ኢንትሩሲቭ ብለን የምንጠራቸው እነዚህ ናቸው። ዲዮራይት፣ ግራናይት፣ ፒግማታይት፣ ጋብሮ ይሆናሉ ማለት ነው። ኤክስትሩሲቭ ባዛልት፣ አንዲሳይት፣ ሪዮላይት እና ስኮሪያ ይሆናሉ ማለት ነው። ስለዚህ ከተሰጠን ምርጫ ውስጥ አንሰር ኢዝ ግራናይት ይሆናል ማለት ነው። 50ኛው ጥያቄ one of the following is a poorly drained and aerated soil type. Which one is? A. sandy soil, B. silt soil, C. clay soil, D. loamy soil. poorly drained and aerated soil ታይፕ በውስጡ ዝቅተኛ የሚባል አየር የያዘ ውሃ የያዘ እና በዝቅተኛ ደረጃ ውሃ የሚያሰርገው የአፈር አይነት የትኛው ነው? ሳንዲ፣ ሲልት፣ ክሌይ ኦር ሉሚ? መልሶቻችሁ የሰራችሁ ወደ መልስ ስንሄድ ክሌይ ሶይል ኢት ሃዝ ስሞል ፓርቲክል ዊዝ ሌስ ፖሮሲቲ በጣም ጥቃቅን የሆኑ ፓርቲክሎች የያዘና ዝቅተኛ የሆነ ውሃ የሚይዝና አየር ያለው ነው ማለት ነው። ኢት ኢዝ ፑርሊ ኤሬትድ ኤንድ ድሬንድ ሶይል ፑርሊ ኤሬትድ በውስጡ ዝቅተኛ የሆነ አየርና ውሃ የያዘ እንዲሁም ውሃ በዝቅተኛ ደረጃ የሚያሰርግ ነው ማለት ነው። ኢት ኢዝ ክራኪንግ ድራይ ኤንድ ስቲኪ ኢን ዘ ሬኒ ሲዝን እንግዲህ በጋ ላይ በጣም ክራክ የሚሰነጣጠቅና የሚያጣብቅ የአፈር አይነት ነው። ኢት ኢዝ ፕሪፈራብል ፎር ግሬዚንግ ዛን አግሪካልቸር በጣም ለግጦሽ ምቹ የሆነ የአፈር አይነት ነው። ኢት ሃዝ ሃይሊ ዋተር ሎጊንግ ኔቸር ውሃ የሚያቁር የአፈር አይነት ነው ክሌይ ሶይል። ይህ ደግሞ ወደ ዴዝ ኦፍ ፕላንት ሩትስ የእጽዋቶችን ሩት ወይንም የእጽዋቶችን ስር ያበሰብሳል ማለት ነው። አንድ አፈር ውሃ የሚያቁር ከሆነ ማለት ነው። ስለዚህ መልሳችን ጋር ስንሄድ ዘ አንሰር ሲ ክሌይ ሶይል ይሆናል ማለት ነው። ስለዚህ የ50ኛው ጥያቄ መልስ ሲ ይሆናል ማለት ነው። 50ኛው ጥያቄ መልስ ሲ ይሆናል። 51ኛው ጥያቄ which of the following is correct about natural causes of climate change? A. Ocean current via releasing water vapor have a net cooling effect. B. Natural causes are becoming the major cause of climate change. C. Volcanic eruption leads to atmospheric heating. D. Continental drift changes the flow of ocean currents and winds. Which of the following is correct about natural causes of climate change? መልሶቻችሁ እየሰራችሁ ወደ መልስ ስንገባ which of the following is correct about natural causes of climate change? እንግዲህ ክላይሜት ቼንጅ ሁለት ኮዞች አሉት ሂውመን ኮዝ ኤንድ ናቹራል ኮዝ ብለን የምንጠራቸው ማለት ነው። ስለዚህ ኮንቲነንታል ድሪፍት ቼንጅስ the flow of ocean current and winds, so the answer is D ይሆናል ማለት ነው። 52ኛው ጥያቄ how do you explain the spatial temporal distribution of temperature in Ethiopia? A. Highlands exhibit the highest annual range of temperature. B. Daily range of temperature is the highest during winter season. C. Temperature decreases from the center of the peripherals. D. Annual range of temperature is greater than the daily average. How do you explain the spatial temporal distribution of temperature in Ethiopia? መልሶቻችሁ እየሰራችሁ የትምህርት በቋሚነት የተዘጋጀ የሚቀርብላችሁ ከብሪጅ ኤጁኬሽናል ቲዩብ ነው። ብሪጅ ኤጁኬሽናል ቲዩብ ላይክ፣ ሰብስክራይብ ኤንድ ሼር ኢት። ወደ መልስ ስንገባ መልሳችን የሚሆነው ኤ ነው። ሃይላንድስ ኤግዚቢት ዘ ሃይስት አኑዋል ሬንጅ ኦፍ ቴምፕሬቸር ይኖራቸዋል ማለት ነው።
አኑዋል ሬንጅ ማለት በአመት ውስጥ ያለ የሙቀት ልዩነት ማለት ነው። ያ ማለት በአንድ ቦታ ላይ በጣም ማክሲመም እና በሌላ ቦታ ላይ ሎወስት ይሆናል። ዲፈረንሳቸው ማክሲመም ጋፕ ይኖረዋል ማለት ነው። ነገር ግን በዚህ አኑዋል ሬንጅ ሃይላንዶች ላይ ስናይ ማክሲመም 10 ይሆንና ሚኒመም ደግሞ 0 ይሆናል። the difference is 10 so it is highest annual range of temperature in the highland so the answer is A 53ኛው ጥያቄ which climatic zone of Ethiopia experience hot temperature, small cloud cover and windy conditions throughout the year? A ውርጭ፣ B ደጋ፣ C በረሃ፣ D ወይና ደጋ። which climatic zone of Ethiopia experiences hot temperature, small cloud cover and windy conditions throughout the year? A ውርጭ፣ B ደጋ፣ C በረሃ፣ ዲ ወይና ደጋ። መልሶቻችሁ እየሰራችሁ ከሚከተሉት የአየር ንብረቶች ውስጥ ከፍተኛ ሙቀት ያለው፣ ትንሽ ደመና ሽፋን ያለው እና ከፍተኛ የሆነ ንፋስ ያለው ዓመት ሙሉ ንፋስ ያለው የአየር ንብረት ምን ተብሎ ይጠራል? ውርጭ፣ ደጋ፣ በረሃ፣ ወይና ደጋ። ወደ መልስ ስንሄድ መልሳችን የሚሆነው ሲ በረሃ ክላይሜት ይሆናል ማለት ነው። ምክንያቱም ቦታው በረሃ ነው ማለት it is desert. Desert is characterized by high temperature during daytime and low temperature during nighttime. This is due to the absence of cloud cover and high winds. So the answer is C 54ኛው ጥያቄ Why are some regions of the world more sparsely populated than others? This is because of A. Existence of rugged topography, B. Practice of farm economic activity, C. Presence of a favorable climate, D. Availability of fertile soil. Why are some regions of the world more sparsely populated than others? This is because of the A. Existence of rich topography, B. Practice of farm economic activity, C. Presence of favorable climate, D. Availability of fertile soil. መልሶቻችሁ እየሰራችሁ ወደ መልስ ስንሄድ ዴንስሊ ፖፑሌትድ ኤሪያ ወርልድ እንግዲህ ዴንስሊ ፖፑሌትድ ኤሪያ ነው ስንል አንድ ቦታ በጣም ብዙ ፖፑሌሽን ሲኖረው ማለት ነው። እንግዲህ በዓለም ላይ በጣም ብዙ ፖፑሌሽን ያላቸው ኤሪያዎች አንደኛው ኤዥያቲክ ፖፑሌሽን ቤልት ተብሎ የሚጠራው ነው። ይህም ኢስት ኤዥያ እና ሳውዝ ኤዥያ ይይዛል። ኢስት ኤዥያ ቻይና፣ ጃፓን፣ ኮሪያን ፔኒንሱላ ሲይዝ፣ ሳውዝ ኤዥያ ኢንዲያ፣ ባንግላዴሽ እንዲሁም በርማን ይይዛል። ይህ ቦታ ኢኮሎጂካሊ ፌቨረብል ክላይሜት ያለው ጥሩ የሚባል የአየር ንብረት ያለው በተለይም ለግብርና ምቹ የሆነ ከባቢ ነው። ኢሮፕ 10%፣ አሜሪካን ክለስተር፣ ኖርዝ ኢስት ዩኤስ ኤንድ ካናዳ ሾርት ግሮዊንግ ሲዝን ኦን ኤንድ ሪች ናቹራል ሪሶርስ ያላቸው ቦታዎች ናቸው። ስለዚህ ፖዘቲቭ የሆነ ኢኮሎጂካል ወይም ተፈጥሯዊ ምክንያቶች ያለው እና ፖዚቲቭ የሆነ ሶሺዮ ኢኮኖሚክ ሲቹዌሽን ያላቸው ቦታዎች በተለይም ሃይ ኢንዱስትሪያል ዴቨሎፕመንት ኢሪጌሽን ቴክኖሎጂ ያላቸው ቦታዎች ብዙ ፖፑሌሽን ይይዛሉ። በተቃራኒው ደግሞ ስፓርስሊ ፖፑሌትድ ብለን የምንጠራው ነው በጣም ትንሽ ህዝብ ያላቸው የዓለማችን ክፍሎች ማለት ነው። ይህም ቱንድራ፣ ትሮፒካል፣ ዴዘርት፣ ሆት ኤንድ ሂሚድ ሪጅን፣ ሃይ ሪሊፍ ኤሪያ ዊዝ ፑር ሶይል ይሆናሉ ማለት ነው። Tundra is treeless region of the world, a region there is no cultivation of land due to the absence of temperature. ስለዚህ ቱንዱራ ትሪለስ ሪጅን ብለን የምንጠራው ነው ማለት ነው። ሁለተኛው ትሮፒካል ዴዘርት ነው። ሃይ ቴምፕሬቸር ኤንድ ሾርቴጅ ኦፍ ወተር ያለበት የዓለማችን ክፍል ነው። ትሮፒካል ዴዘርት በተለይም ሰሃራ ዴዘርት የዚህ አንድ ማሳያ ነው። ከፍተኛ ሙቀትና ዝቅተኛ ውሃ ያላቸው ቦታዎች ነው። ሆት ኤንድ ሂሚድ ሪጅን ሞቃትና እርጥበታማ የሆኑ የዓለማችን ክፍሎች ሃይ ቴምፕሬቸር እና ሬንፎል ያላቸው በተለይም እነዚህ ቦታዎች ለወባ ተጋላጭ ስለሆኑ ወባ ለመራባት የሚፈልገው ያቆረ ውሃ ወይም ስታግናንት ወተር እና ሃይ ቴምፕሬቸር ነው። በዚህ ምክንያት ይሄ ቦታ ሆት ኤንድ ሂሚድ ሪጅን ኢዝ ስፓርስሊ ኤሪያስ ዊዝ ሃይ ሪሊፍ
ሃይ ሪሊፍ በጣም ከፍተኛው ተራራ ያላቸው፣ ረጅ ቶፖግራፊ እና ኮልድ ቴምፕሬቸር ያላቸው ቦታዎች፣ ኤሪያ ዊዝ ፑር ሶይል ባድ ዲግሬድድ ላንድስ እንዲሁም ኔጌቲቭ ሶሺዮ ኢኮኖሚክ ፋክተር ያላቸው ያ ማለት ብዙ ኢንዱስትሪ የሌላቸው ለግብርና ምቹ ያልሆኑ ቦታዎች ማለት ነው። ስለዚህ የዓለማችን ፖፑሌሽን ዲስትሪቢሽን በሁለት ይከፈላል፣ ስፓርስሊ እና ዴንስሊ። ወደ ጥያቄያችን ስንሄድ ዋይ አር ሳም ሪጅን ኦፍ ዘ ወርልድ ሞር ስፓርስሊ ፖፑሌትድ ዛን አዘርስ? ዚስ ኢዝ ቢኮዝ ኦፍ ኤግዚስተንስ ኦፍ ረጅ ቶፖግራፊ የሚለው ነው ማለት ነው። በጣም የተሸረሸረ በውሃ የተሸረሸረ ለግብርና ምቹ ያልሆነ ለኑሮ ምቹ ያልሆነ ቦታ ማለት ነው። ፕራክቲስ ፋርም ኢኮኖሚክ አክቲቪቲ ፕሬዘንስ ኦፍ ፌቨራብል ክላይሜት አቫይላቢሊቲ ኦፍ ፈርታይል ሶይል ዴንስሊ ፖፑሌትድን የሚገልጹ ናቸው። ነገር ግን ኤ ስፓርስሊ ፖፑሌትድ ኤሪያን የሚገልጽ ነው ማለት ነው። 55 ዋት ታይፕ ኦፍ ማይግሬሽን ሪዘልትስ ዌን ገቨርንመንትስ ሙቭ ዋር ኤንድ ናቹራል ዲዛስተር አፌክትድ ፒፕል ቱ ኒው ፕሌስስ? በጦርነትና በተፈጥሯዊ አደጋዎች ምክንያት ሰዎች ከሚኖሩበት ቀዬ አንስቶ ወደ ሌላ ቦታ የምናሰፍርበት የስደት አይነት ምን ይባላል? ኤ ሪፊውጅ፣ ቢ ትራንስሂመንስ፣ ሲ ሪሴትልመንት፣ ዲ ኢቫኪው። ዋት ታይፕ ኦፍ ማይግሬሽን ሪዘልትስ ዌን ገቨርንመንትስ ሙቭ ዋር ኤንድ ናቹራል ዲዛስተር አፌክትድ ፒፕል ቱ ኒው ፕሌስ? ኤ ሪፊውጅ፣ ቢ ትራንስሂመንስ፣ ሲ ሪሴትልመንት፣ ዲ ኢቫኪው። መልሶቻችሁ እየሰራችሁ ወደ መልስ ስንሄድ እንግዲህ በዓለማችን ላይ ማይግሬሽን ቤዝዶን ካላማይትስ ወይም ቤዝዶን ናቹራል ቤዝዶን ዲዛስተርስ፣ ካላማይት ማለት አደጋዎች ማለት ነው፣ ሰው ሰራሽ ወይም ተፈጥሯዊ ማለት ነው። ሪፊውጅ ማይግሬሽን ኢዝ ዘ ሙቭመንት ኦፍ ፒፕል ባይ ማን ሜድ ፕሮብለምስ ሰች አስ ፖለቲካል ሪዝን ዎር ኤትኒክ ኮንፍሊክት ኤንድ ዲስክሪሚኔሽን። በፖለቲካዊ ምክንያት በጦርነት በብሔረሰቦች ግጭትና በመገለል ምክንያት የሚደረግ ስደት ሪፊውጅ ይባላል። ያ ማለት ሰው ሰራሽ በሆኑ ችግሮች የሚከሰት ስደት ሪፊውጅ ማይግሬሽን ይባላል። ኢቫኪው ማይግሬሽን ኢዝ ሙቭመንት ኦፍ ፒፕል ባይ ናቹራል ካላማይትስ፣ በተፈጥሯዊ አደጋዎች ምክንያት ደግሞ የሚከሰት ስደት ኢቫኪው ማይግሬሽን ይባላል። ይህም ፍለዲንግ፣ ቮልካኒዝም፣ እርዝኩዌክ፣ ፎልዲንግ፣ ላንድስላይድ ይይዛል ማለት ነው። ሶስተኛው ሪሎኬሽን ወይም ሪሴትልመንት ነው። ዚስ ኢዝ ዲስፕሌስመንት ኦፍ ፒፕል ባይ ናቹራል ኤንድ ማን ሜድ ካላማይትስ። በሁለቱ በተፈጥሯዊና በሰው ሰራሽ ችግሮች ምክንያት የሚደረግ ስደት ሪሎኬሽን ወይንም ሪሴትልመንት ማይግሬሽን ይባላል። ወደ መልስ እንሂድ። ዋት ታይፕ ኦፍ ማይግሬሽን ሪዛልት ዌን ገቨርንመንትስ ሙቭ ዎር ኤንድ ናቹራል ዲዛስተር አፌክትድ ፒፕል ቱ ኒው ፕሌስ? ዘ አንሰር ኢዝ ሲ ሪሴትልመንት ኦር ሪሎኬሽን ይባላል። ሪፊውጅ ማን ሜድ ፕሮብለምስ ኦር ማን ሜድ ዲዛስተር፣ ትራንስሂመንስ ዘ ሙቭመንት ኦፍ ፒፕል ፍሮም ዋን ፕሌስ ቱ አናዘር ዲዩ ቱ ሰርች ፓስቸር፣ ሪሴትልመንት ፒፕልስ አር ሙቪንግ ኦር ማይግሬቲንግ ዲዩ ቱ ናቹራል ኤንድ ማን ሜድ ፕሮብለምስ፣ ኢቫኪው human being is moving from their origin to destination as a result of natural disaster. So the answer is C ይሆናል ማለት ነው። ምክንያቱም ሲ ሁለቱንም የያዘ ስለሆነ ማለት ነው። ሰው ሰራሽ አደጋዎች ኦር ናቹራል ዲዛስተር ወይም ተፈጥሯዊ አደጋዎች ምክንያት የሚደረግ ስደት ሪሴትልመንት ወይንም ሪሎኬሽን ተብሎ ይጠራል። 56 how do we generalize the level of world's urbanization across continents? A. There is a high level of urbanization in the developing world. B. North America is the most urbanized continent. C. Asia has a higher level of urbanization than Latin America. D. Africa has the highest level of urbanization. መልሶቻችሁ እየሰራችሁ How do we generalize the level of world's urbanization across continent? A. There is a high level of urbanization in the developing world. B. North America is the most urbanized continent. C. Asia has a higher level of urbanization than Latin America. D. Africa has the highest level of urbanization. መልሶቻችሁ እየሰራችሁ
ወደ መልስ ስንሄድ እንግዲህ በዓለማችን ላይ ያለው የአርባናይዜሽን ሌቭል ይሄን ይመስላል። ከ1950ዎቹ እስከ 2010 ማለት ነው። የዓለማችን አጠቃላይ የ2010 አቬሬጁ 50% የሚሆነው የዓለም ህዝብ ከተማ ላይ ይኖራል። ዲቨሎፒንግ ካንትሪ 75% ነው። ዲቨሎፒንግ ካንትሪ 44% ነው። ዴቨሎፕድ ካንትሪዎች ደግሞ 75 ነው። አፍሪካ 38፣ ኢሮፕ 71፣ ኖርዝ አሜሪካ 79፣ ጃፓን 86፣ ኤዥያ 43፣ ላቲን አሜሪካ 77 ይሆናል። ስለዚህ ይሄ የዓለማችን ላይ ያለው የአርባናይዜሽን የእድገት መጠን ነው የሚያሳየን። ስለዚህ ወደ ጥያቄያችን ስንሄድ ከመሄዳችን በፊት አርባናይዜሽን ማለት ምን ማለት ነው የሚለውን ዲፋይን እናድርግ። አርባን ኢዝ ዘ ፕሌስ ቢሎንጊንግ ታውን፣ ከተሞችን የሚያመለክት ወይም ከተሞችን የሚጠቁም ነው አርባን ማለት። አርባን ሴንተር አር ሴትልመንት ዌር ማጆሪቲ ኦፍ ፖፑሌሽን ኢንጌጅ ኢን አግሪካልቸራል ኦኩፔሽን። እንግዲህ ከተሞች መሀል ወይም ከተሞች አካባቢ የሚኖረው ማህበረሰብ አብዛኛው ኢኮኖሚ መሰረት ያደረገው ከግብርና ውጭ ያለ ስራ ላይ ነው። አርባኒዝም ኢዝ ዌይ ኦፍ ላይፍ ካራክተሪስቲክስ ኦፍ ኤ ሲቲ ኦር ታውን። እንግዲህ የሰዎች የላይፍ ስታይል አርባኒዝም ተብሎ ይጠራል። አርባናይዜሽን ኢዝ ዘ ፕሮሰስ ስሩ ዊች ሶሳይቲ ትራንስፎርምድ ፍሮም ሩራል ካልቸር ኤንድ ላይፍ ስታይል ቱ አርባን ኦር አድቫንስድ ሲቹዌሽን ኦፍ ኦል አስፔክትስ። ሰዎች ገጠር ካላቸው የኑሮ ሁኔታ ወደ ከተማ የሚቀይሩት ወይም ትራንስፎርም የሚያደርጉበት ሂደት አርባናይዜሽን ይባላል። ወይም ሩራል ኤሪያዎችን ወደ አርባን ኤሪያ ስንቀይረው አርባናይዜሽን ይባላል። ስለዚህ the way of life is called urbanism, the process is called urbanization ይሆናል ማለት ነው። ስለዚህ መልሳችን የሚሆነው ቢ ኖርዝ አሜሪካ is the most urbanized continent የሚለው ይሆናል ማለት ነው። ምክንያቱም ከዓለማችን ላይ ካሉ ቦታዎች ወይም አህጉሮች 79% ያ ማለት 79ኙ ኖርዝ አሜሪካ ነው የሚይዘው ማለት ነው። ሶ ኖርዝ አሜሪካ is the most urbanized continent of the world ይሆናል ማለት ነው። ኖርዝ አሜሪካ ስንል ዩኤስኤ ኤንድ ካናዳ ማለታችን ነው ማለት ነው። 57ኛው what was the central argument of Malthusian population theory? A. Rapid population growth leads to underdevelopment. B. Recommendation of man-made birth controls. C. Food production increases geometrically. D. Positive checks reduce birth rate. መልሶቻችሁ እየሰራችሁ What was the central argument of Malthusian population theory? A. Rapid population growth leads to underdevelopment. B. Recommendation of man-made birth control. C. Food production increase geometrically. D. Positive check reduce birth rate. መልሶቻችሁ እየሰራችሁ ወደ መልስ ስንሄድ the principle of population or Malthusian theory of population increase in geometrical progression in 1 2 4 8 16 32 64 1 2 8 256 in 2000 years food increase arithmetically እንግዲህ የህዝብ ቁጥር በደብል ሲያድግ የምግብ አቅርቦት ደግሞ በሲንግል ሬት ያድጋል ብሎ የተናገረ ፊሎሶፈር ነው። ኢምባላንስ ሊድስ ቱ ኦቨር ፖፑሌሽን በሁለቱ መካከል ያለ ኢምባላንስ ወይም እኩል አለመሆኑን አለመመጣጠን በአንድ ቦታ ላይ ከፍተኛውን የህዝብ ቁጥር እንዲበዛ ያደርጋል ይላል። ነገር ግን ይህን ኮሬክት ማድረግ የሚቻለው ማስተካከል የሚቻለው ፕሪቬንቲቭ እና ፖዚቲቭ ቼኮች በመጠቀም ነው ይላል። ፕሪቬንቲቭ ቼክ ማለት ወሊድን በመከላከል ሰዎች ከእድሜያቸው ዘግይቶ እንዲያገቡ፣ ሞራል ሪስትሬን በእነዚህ ምክንያቶች ፕሪቬንቲቭ ቼክ ይሆናሉ። ፖዚቲቭ ቼክ ብለን የምንጠራቸው ደግሞ በርዙ ለመከላከል ምንጠቀማቸው ማለት ነው። ሚዝሪ ይሄ ረሃብ፣ ቸነፈር ማለት ነው። ዎር ጦርነት፣ ፋሚን መራብ፣ መጠማት፣ ፍለዲንግ ጎርፍ በእነዚህ ምክንያቶች ህዝቡን ኮንትሮል ማድረግ ይቻላል ብሎ ያስቀመጠ ሰው ነው። ነገር ግን በርዝ ኮንትሮልን መጠቀምን የከለከለ ነው ማለት ነው። ይሄ የማልቱዚያን ፖፑሌሽን ቲዮሪ። ሶ ዘ አንሰር ኢዝ ዲ ፖዚቲቭ ቼክ ሪዲዩስ በርዝ ሬት። ፖዚቲቭ ቼክ የሚባሉት እነዚህ ማለት ሚዘሪ፣ ዎር፣ ፋሚን፣ ፍለድ በአንድ ቦታ ላይ
በጣም ከፍተኛ የመራብ ካለ፣ ጦርነት ካለ፣ ጎርፍ ካለ፣ የተፈጥሮ አደጋዎች ካሉ የሰዎች ቁጥር ወይም የሰዎች የሞት መጠን ስለሚጨምር የህዝብ ቁጥሩ ይቀንሳል ያለ ነው ማለት ነው። ስለዚህ መልሳችን ዲ ነው። ፉድ ፕሮዳክሽን ኢንክሪዝ ጂኦሜትሪካሊ ሳይሆን አርቲሜቲካሊ ነው። ሪኮመንዴሽን ኦፍ ማን ሜድ በርዝ ኮንትሮል ኖት ሪኮመንድድ፣ ሪኮመንድ አላደረገም መርቱየን ፖፑሌሽን ቲዮሪ ማለት ነው። ራፒድ ፖፑሌሽን ግሮዝ ሊድስ ቱ አንደር ዲቨሎፕመንት ሳይሆን ሃይ ዲቨሎፕመንት ያመጣል። የሱ ቲዮሪ አይደለም። የሱ ቲዮሪ ግን ዲ ነው ማለት ነው። ፖዘቲቭ ቼክ ሪዲዩስ በርዝ ሬት የሚለው ይሆናል ማለት ነው። 58 ሃው ዱ ዩ ኤክስፕሌን ዘ ሴትልመንት ፓተርን ኦፍ ዘ ኢትዮጵያን ፖፑሌሽን? ኤ ሞስት ፐሪፈራል ሃይላንድ ኢን ኖርዘርን ኢትዮጵያ ዊዝ ሃቭ ቴምፖራሪ ሴትልመንት። ቢ ፐሪፈራል ኤሪያስ ሜንሊ አሶሲየትድ ዊዝ ፐርማነንት ሴትልመንት። C. Many urban areas in Ethiopia lie along major transport routes. D. The Shawa and Hararge Plateau host fewer urban population. መልሶቻችሁ እየሰራችሁ how do you explain the settlement pattern of the Ethiopian population? መልሶቻችሁን እየሰራችሁ ወደ መልስ ስንሄድ መልሳችን የሚሆነው ሲ ነው። ሜኒ አርባን ኤሪያስ ኢን ኢትዮጵያ ላይ አሎንግ ሜጀር ትራንስፖርት ሩት ነው። ሸዋና ሀረርጌ ፕላቶ ሃይ ፖፑሌሽን ነው የሚይዙት እንጂ ፊወር አይደለም። ነገር ግን ኤግዛክትሊ ኤክስፕሌን ሊያደርግልን የሚችሉ ሲ ነው። ሜኒ አርባን ኤሪያ ኢን ኢትዮጵያ ላይ አሎንግ ሜጀር ትራንስፖርት ሩትስ፣ አብዛኛው የኢትዮጵያ ከተሞች መንገዶችን ተከትሎ የተስፋፉ ናቸው የሚለው መልስ ይሆናል። 59ኛው ጥያቄ which one of the following is the main impact of rapid population growth in Ethiopia? A. Traffic congestion. B. Soil degradation. C. Water pollution. D. Air pollution. Which one of the following is the main impact of rapid population growth in Ethiopia? በኢትዮጵያ ውስጥ ያለው ከፍተኛ ወይም ፈጣን የህዝብ እድገት ተጽዕኖ ምንድን ነው? A. Traffic congestion. B. Soil degradation. C. Water pollution. D. Air pollution. መልሶቻችሁ እየሰራችሁ ወደ መልስ ስንገባ መልሳችን የሚሆነው ሶይል ዲግራዴሽን ነው። ምክንያቱም በአንድ ቦታ ላይ ሃይ ፖፑሌሽን ግሮዝ ሬት ካለ ይሄ ማህበረሰብ ቤዚክ ኒድ ይፈልጋል። ከቤዚክ ኒዶች ውስጥ አንዱ ደግሞ ሼልተር ነው፣ ቤት ነው ማለት ነው። አብዛኛው የኢትዮጵያ ማህበረሰብ ቤት የሚገነባው ደግሞ በእንጨት ነው። ይሄ እንጨት ወደ ዲፎረስቴሽን ይመራናል። ዲፎረስቴሽን ሊድስ ቱ ሶይል ዲግራዴሽን ኦር ሶይል ኢሮዥን ይሆናል ማለት ነው። ኢት ሊድስ ቱ ቼን ኦፍ ፕሮብለም። ዘ አንሰር ኢዝ ቢ ይሆናል። ግን ከዛ አንጻር ግን ስናየው ኢምፓክት ኦፍ ራፒድ ፖፑሌሽን ግሮዝ ኢን ኢትዮጵያ የሚለው እኔ ዲፎረስቴሽን ኢት ኢዝ ዘ ሪሙቫል ኦፍ ፎረስት ኦቨር ኦፍ አን ኤሪያ ዊዝአውት አዲኩዌቲንግ ሪፕሌስመንት። በበቂ ሁኔታ የተፈጥሮ ዛፎችን ሳንተካ ወይም ደኖችን ሳንተካ የምንቆርጥበት ሂደት ዲፎረስቴሽን ይባላል። ኢን ኢትዮጵያ ራፒድ ፖፑሌሽን ግሮዝ ሊድስ ቱ ዲፎረስቴሽን mainly because of people's increasing needs for more wood, agricultural land, settlement land and grazing lands. እንግዲህ በጣም ፖፑሌሽኑ ወይም 85% የሚሆነው የኢትዮጵያ ሕዝብ ገጠር ላይ ስለሚኖር ገጠር ላይ የሚኖረው ማህበረሰብ ደኖችን በመጨፍጨፍ የግብርና ቦታን ለማግኘት የመኖሪያ ቦታን ለመገንባት እንዲሁም ለከብቶች ግጦሽ ለማግኘት ሲባል በከፍተኛ ሁኔታ ደኖችን ይጨፈጭፋል። የዚህ የዲፎረስቴሽን ውጤቱ ደግሞ ወይም ኮንስኩዌንሱ አክሰለሬቲንግ ሶይል ኢሮዥን የአፈር መሸርሸር ያፋጥናል። ዲስትሮይ ባዮዳይቨርሲቲ በአንድ ጫካ ውስጥ የሚገኙ የደኖችና ህይወት ያላቸው ኦርጋኒዝሞች እንዲጠፉ ያደርጋል። ኢት አፌክት ሬንፎል ባይ ዲክሪዚንግ ኢቫፖትራንስፓሬሽን በከፍተኛ ሁኔታ ትነት እንዲመጣ በማድረግ የዝናብ መጠን እንዲቀንስ ያደርጋል። ኢት ሪዛልትስ ሾርቴጅ ኦፍ ውድ ሰፕላይ የእንጨት አቅርቦት ወይም የማገዶ እንጨት አቅርቦት ያንሳል። ኢት አፌክት ናቹራል ቢዩቲ ኦፍ ዚ አፌክትድ ኤሪያስ የአንድ ቦታ ተፈጥሯዊ ውበት ወይም ስነ ምህዳሩ እንዲያጣ ያደርገዋል ማለት ነው። ስለዚህ እነዚህ የራፒድ ፖፑሌሽን ውጤቶች ናቸው ማለት ነው።
ስልሳኛውና የመጨረሻው ጥያቄ how do you describe the economic growth and development trend of Ethiopia? A. School dropout is higher in urban areas than rural. B. Malnutrition is a serious problem in urban areas than rural area. C. The country has the highest literacy rate in Africa. D. Many settlements have access to all-weather road. How do you describe the economic growth and development trend of Ethiopia? A. School dropout is higher in urban areas than rural. B. Malnutrition is a serious problem in urban areas than rural area. C. The country has the highest literacy rate in Africa. D. Many settlements have access to all-weather road. ምርቶቻችሁ እየሰራችሁ ኢኮኖሚክ ግሮዝ እና ዴቨሎፕመንት የሚያሳየው የትኛው ሀሳብ ነው? ኤ ነው፣ ቢ ነው፣ ሲ ነው፣ ዲ ነው? መልሶቻችሁ የሰራችሁ ወደ መልስ ስንሄድ መልሳችን የሚሆነው ሲ ነው። the country has the highest literacy rate in Africa የሚለው መልስ የአንድን ሀገር የኢትዮጵያን ዲቨሎፕመንት እና ግሮዝን ኢንዲኬት ያደርጋል ማለት ነው። የዛሬ የጥያቄና የመልስ ክፍለ ጊዜያችን ይህን ይመስል ነበረ። ለተከታተላችሁኝ ውድ ጊዜያችሁ ሰጥታችሁ ስለተከታተላችሁኝ ክብር ይስጥልኝ። ውድ ተማሪዎች እኔ ማዘጋጃቸው ትምህርቶች በዋናነት ብዙ ሰርች አድርጌ ብዙ አንብቤ በፓወርፖይንት ለእናንተ በሚመች መንገድ እየላቸው የቀረብኩ እገኛለሁ። ስለዚህ ድጋፋችሁ አይለየኝ እያልኩኝ የዛሬው ትምህርት አገባድዳለሁ። በቀጣይ አዲሱ ካሪኩለም መጽሐፋችሁን አዘጋጅላችኋለሁ ብዬ አስባለሁ። እሱም እንደማዘጋጅ እርግጠኛ ስለሆንኩ ማለት ነው። ስለዚህ ሁላችሁም ድጋፋችሁ እንድትሰጡኝ በአክብሮትና በትህትና እጠይቃለሁ። በመጨረሻም የጥያቄዎቹን ማጠቃለያ እንድትከታተሉ እጋብዛለሁ። ቴንኪው